ፋሽን ማለት ለኔ ህይወቴ ነው ማለት ይችላል። ፋሽንን ማለት አቤላ ሐዋሳ እንዴት አገኛት? ቆጭ ሐዋሳ ልጅ ነሽ? ኦፍ ኮርስ ዩቲዩብን ሰብስክራይብ ላይክ ሼር በማድረግ የበጉላችሁን አድራሻ ተወጡ። ስምሽ ማን ነው? ብሩክ ታይ ንሽት ናት። በጣም ያበረሽ ንሽና ስልክ ቁጥርሽ እና ሰብስክራይብ አድርጉ። እንዳቻለ ከባይነሮች እንደነዛ ነገር ሊጣበቁ ይችላሉ። አይጣበቃን ምን ባይጣበቅስ እሺ እንግዲህ ይሄ ጥለት ቲዩብ ነው። ጥለት ቲዩብን ሰብስክራይብ ማድረግ እንዳትረሱ። ዩቲዩብ ቻናላችንን የገባችሁ ቪዲዮአችንን ተመልከቱ፣ ሰብስክራይብ ማድረግ እንዳትረሱ። በቅርብ ደግሞ በቲቪ ሾው እንመጣለን ማለት ነው። አብሽኛ ባይንም ሰብስክራይብ አድርጉ። ዩ ዌት ኦን ሚ ዩና ላይ ያናናችሁ በእኛ ቻናል ጻፍላችኋለሁ። ብዙ ሰብስክራይበር ስለሌለ እነዚህን ሰዎች ሰፖርት ብታደርጉ በጣም ደስ ይለኛል። ነዳጅ ግዢ ብዬ አመኘ ብልክሽ ቶታልን ተትቷል ብለሽ ያነበብሽ ደናነሽ እንዴ ነሽ? ደናነሽ እንዴ ነሽ? የሚስት ስልክ ላይ ባትሪ ፉል ሚሊዮን ቢቲ ፉል ነው ብለ የቀጠቀጥካልሽ ደናነ እንዴ ነህ? ደናነ እንዴ ነህ?